እንግዲህ ዛምቢያ እንደምታውቀው ያለፈው አመት የአፍሪካ ሻምፒዮን ነው። የተለያዩ ወዳጅነት ግጥሚያዎችን አድርጓል ከኮሪያ ጋር ከኖርዌይ ጋር የተሻለ ልምድ አላቸው። ተጫዋቾቻቸው ከትልልቅ ቦታንም ይጫወቱት እና ይሄንን ቡድን አሸንፎ ወይንም ነጥብ ይዞ ለመውጣት በእኛ ልጆች መካከል ከፍተኛ ስሜት ነበር። እኛም ፍላጎት ነበረብን እና ይሄንን ከፍተኛ ጥንቃቄ አድርገን በመንችለው አቅም እነሱን ባየናቸው እንቅስቃሴ ላይ ተተረሰን የነሱን እንቅስቃሴ ለመግዛት ለመክታት ሙከራ በማድረግ ነበር ወደ ሜዳ የገባ ነው። ያም ሆኖ ጥሩ ነው እንደመጀመሪያ ልምዳችን ያደረግነው እንቅስቃሴ እጅግ በጣም ጥሩ ነው። እንግዲህ በእንደዚህ አይነት መንገድ እየቀጠልን ከሄን ቡናችን አሉ ከሚባል ቡድኖች አንዱ ይሆናልን ብዬ አምናለሁ። አሁን እንቅስቃሴው ይሄን ያህል የሚያስፈራ አልነበረም። ስታየው ፔናልቲው ብናገባው ኖሮ ከዛ በፊትም ደግሞ የነጥሮ ወጣ ኳስ ነበር። እነዚያ ኳሶች ቢገቡ ኖሮ የጨዋታው አጠቃላይ እንቅስቃሴ ይቀየር ነበር። ጀማልም የወጣበት ሲቹዌሽን ሞመንት አትፈጠርም ነበር በያምናለው ነው። ነገር ግን ያቺ ኳስ ሳላዲን ነጥሮ ወጣበት እንደገና ፔናልቲ ሳተ መጨረሻ በአለቀ ሰዓት ላይ ጀማል ወጣ እንደገና ባለቀ ሰዓት ላይ ጎል ገባብን እና ያ እንቅስቃሴ በርግጥ ጉድሎ መሆናችንም ስናየው ቡድናችንን የበለጠ ብትንቱን ያወጣዋል የሚል ስሜት አልነበረንም። ያንን እንደገና ኦርጋናይዝ ማድረግ ነበረብን። መልበሻ ክፍል ውስጥ ኦርጋናይዝ አድርገን ሳላዲን ብቻ እንዳይመለስ አድርገን ሌሎቻችን ግን ሳላዲን በሁለት ሰው በሶስት ሰው ስለሚያዝ ሌሎቻችን ግን በተሰጠን ቦታ ላይ ኖርማል ቦታችን ሳንራበሽ የሚመጡብን ተቃራኒዎች እንዲ ማርክ ያደረገን የምንችለውን ጨዋታ እንድጨዋት ነበር ያደረግነው እና በዚያ ምክንያት ያው የተመጣጠነ እንቅስቃሴ አድርገን ግብ አስገብተን እኩል ለእኩል በሆነ ውጤት ነው የወጣነውና ያው ጫና ነው እግር ኳስ ያው ያለ በቀላሉ የምታገኘው ነገር አለ ሙጤትን ትንሽ መጨናነቅን የሚፈጥር ነው። ያን ሁሉ መቋቋም እንደገና ጨዋታውን መቋጠር ስለሚያስፈልግ ያን ልጆች ለማድረግ ይችላል። በዚህ ይመሰገናሉ። አው እኛ አሁን ይሄ ቡድን ከቡርኪና ፋሶ ናይጄሪያ ጋናም ከመተለው አይነት እኩል መሆኑን አስመስክሯል። በቃ ልዩ ስሜትን ፈጥሯል በራሱ በተጫዋቹም በደጋፊውም በኢትዮጵያውያኑ ኢቨን በዚህ በውጪ ሀገር የሚኖሩ የውጭ ሀገር ዜጎችም ቢሆን ኢትዮጵያ ቡድን ከፍተኛ ግምት ነው የተሰጠው እና ይሄን ግምት ይዘን እኛ ጠንካራ መሆናችንን አምነን ወደ ሜዳ መንገባው። ጠንካራ ሆነ የምትገባ ከሆነ ደግሞ ጂናት ሰጠን በቀላሉ ጥንካሬን ነው የምታስቀጥለው። የምንባለውን የምናገረውን ነገር በተግባር ለመተርጎም ነው የምንሄደው። ያ ከሆነ ባየር ላይ የሚሄዱበት ነገር የለም። በቃ ባየር ላይ የሚያስከድ ነገር ካለ እኛ ባየር ላይ ለመሄድ እንሞክራለን። ከዚህ በተረፈ ግን እነዚህ ልጆች የስትራቴጂ ጉዳይ ነው የታክቲክ ጉዳይ ነው። እኛ ድሮ የምንበለጥበት የምንሸወድበት መንገድ አሁን አንሸወድበትም። ያንን ይዘን ነው የምንገባው። ስለዚህ እንደሌሎች ቡድኖች እንደሌሎች ጨዋታዎች በሙሉ የቡርኪና ፋሶን በቃ በሙሉ ኃይላችን እና እነሱን አይተናቸዋል። በዛ ላይ ሰርተን ገብተን እያንዳንዱ ሰው ኃላፊነቱን ይዞ ገብቶ የራሱን አቅም በዚህ ባጫጭር ኳስ ስለማይችሉንኛ በፍጹም ስለማይችሉን የህብረት ስራችን ከባድ ስለሆነ እነሱን ካውንተር እነሱን አቁመን እኛ ኳሱን ካገኘን በኋላ በእኛ ጨዋታ ኳሱን ስንይዘው እንዴት እንደሚያጠቁልኛ እንዴት እንደሚያስፈሩ አይታቸዋል። እና ኳሱን እስከምናገኝበት ድረስ ያለውን ሞመንት ተቆጣጥረን ግብ እንዳይገባብን ካገኘነው በኋላ የምናጠቃበት መንገድ ስለሚኖረን በዚያ መስመር እንዳለን እና ውድድሩን በጥሩ ነገር ምንወጣ ይመስለኛል። ሞር ኦፌንሲቭ መሆን አለብን። አሁን መጫወት ስላለብን ማለፍ ስላለብን የማጥቃቱን ስራ በሚገባ በኃይል ማተኮር አለብን። ብዙ ኳስ ወደ ጎል ሊሄዱ የሚችሉ ልጆችን እዛ ውስጥ ማሳተፍ አለብን ብዬ አምናለሁ። በቃ ስለዚህ ያ ደግሞ የተሻለ ነው የሚሆነው። ኳስን ይዞ የሚጫወቱ ልጆች እዛ ጋር መኖር አለባቸው። ያንን በተግባር እንተርጉማለን። የምታየው ነው የፍጥነት የጉልበት ስራ ነው። የፍጥነትና የጉልበት ስራ ደግሞ እየፈጠንክም ኳስን መቋጠር ስትችል ነው የምትቋቋመው። አለበለዚያም እኩል ማትፈጥን ከሆነ ኳስ ሳትችል ፍጥነትህ ብቻ ትርጉም የለውም።
ሁለቱንም ኮምባይን ያደረገ ሰው ያስፈልጋል። ፍጥነት ከኳስ ጋር ያለው ሰው ጉልበተኛ ባይሆንም በስፔሶች ለሚጠቀም ውጤት ሊሰጥ ሊያገኝ ይችላል። ከጓደኞቹ ጋር ኮሙኒኬት አድርገ ስፔስ ክሬት ያደረገ ፓስ ያር እየተቀበለ የሚሰጥ ከሆነ ያ ውጤት ሊያደርግ ይችላል። እነዚህን ሰዎች ደግሞ በእንደዚህ አይነት ነገር ልንቋቋማቸው ልንበልጣቸው ስለምንችል ይሄን ነገር ትንሽ ሞዲፋይ እናደርጋለን ብያስባለሁ።